ተነስተልን እንደምናላችሁ ተመልካቾች ከፕራይም ሚዲያ ሳምንታዊው የፕራይም ትንታኔ ዝግጅታችን አሁን ተጀምሯል። በዛሬው ቆይታችን እንደተለመደው ሁለት ርዕሰ ጉዳዮችን ከሀገር ውስጥና ከውጭ ይዘንላችሁ ቀርበናል። በሀገር ውስጥ ጉዳያችን በዚህ ሳምንት የምስረታ በዓሉን የግንባታውን የምስረታ በዓል 10ኛ ዓመት ያስቆጠረው የሕዳሴው ግድብን የተመለከተ ጉዳይ እናነሳለን። በውጭ ጉዳያችን ደግሞ ደቡብ አፍሪካዊቷ ሀገር ሞዛምቢክ ከ3 ዓመት ወደዚህ እየተፈተነችበት በመጣችው የእስላማዊ ታጣቂ ቡድን እንቅስቃሴ አሁን ላይ በተለይ ደግሞ ጎልቶ እየወጣ ባለው የቡድኑ እንቅስቃሴ ዙሪያ አንዳንድ መረጃዎችን እናጋራችኋለን። ቆይታችሁን ከኛ ጋር እንድታደርጉ አስቀድመን እንጋብዛችሁ። ውብርስ ተሰማና ዘላለም መሉነን ጥሩ ጊዜ ይሁንላችሁ። እሺ ዘላለም፣ እንግዲህ በዚህ ሳምንት የታላቁ የኢትዮጵያ ሕዳሴ ግድብ ለግንባታው የመሰረተ ድንጋይ የተጣለበት 10ኛ ዓመት በቅርቡ የሚከበር ወይም ደግሞ 10ኛ ዓመቱን የሚደፍን ከመሆኑ ጋር በተያያዘ በሀገር ውስጥ የሕዳሴው ግድብን የተመለከተ ሀገራዊ ሲምፖዚየም ተካሂዶ ነበረ። በዚህ መድረክ ላይ ግድቡ አሁናዊ የደረሰበት የግንባታ ሂደትና አጠቃላይ ምን ያህል በመቶ ደርሷል የሚለው እንደዚሁም ደግሞ በሶስትዮሽ ድርድሩ በተለይም ከዚህ ከግብጽና ከሱዳን ጋር ባለው የድርድር ሂደት ላይ የኢትዮጵያ አቋም ዳግም በአጽንኦት የተንጸባረቀበት መድረክ ነበረ። ከዛ ጋር በተያያዙ እንግዲህ ሰሞነኛ ይሄንኑ ግድባችንን የተመለከቱ ከታችኛው ተፋሰስ ሀገራት የግድቡ ተደራዳሪ ሀገራትም የተንጸባረቁ ሀሳቦች አሉ። ይሄንኑ የ10ኛ ዓመት ክብረ በዓሉን አስመልክተን እነዚህን መረጃዎች እንመለከታለን። አስቀድመን ሲምፖዚየሙን እንየው። በዚህን ጀምረው እንግዲህ በነገራችን ላይ ለዚህ ጠረጴዛ የሚቀርቡ የሳምንቱ አጀንዳዎች ባለፉት 3-4 ወር ስንሰራ የአባይ ጉዳይ ጎልቶ ይታያል። ምክንያቱም በየሳምንቱ አዳዲስ ነገር አይጠፋውም፣ እንደገና ደግሞ ኢሹም ትልቅ ስለሆነ ማለት ነው። የ10ኛ ዓመት በተመለከተ የተዘጋጀው ይህ ብሔራዊ ሲምፖዚየም እንግዲህ በበላይነት የግድቡን ስራ ሂደት የሚመሩት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተገኝተዋል በዚህ ዝግጅት ላይ። ከዛ ውጭ ደግሞ የጽህፈት ቤቱ ኃላፊም ዶክተር አረጋዊ በርሄ እንዲሁም የህዝባዊ አስተባባሪ ጽህፈት ቤት ዶክተር አረጋዊ በርሄ፣ ከዚህ ውጭ ደግሞ የግድቡ ስራ አስኪያጅ ወይም መሀንዲስ እንዲሁም ደግሞ የውሃ መስኖ ኢነርጂ ሚኒስትርም ተገኝተው ሁላቸውም ከሚደርሳቸውን የዘርፍ እንደየስራ ድርሻቸው የራሳቸውን ነገር አቅርበው ነበረ። እንግዲህ ኢትዮጵያ የአባይ ውሃ እስካሁን ያልተጠቀመችበት ምክንያት አቶ ደመቀ መኮንን አቅርበውት ነበረ። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር እሳቸው ያሉት እስከዛሬ የአባይ ውሃን ፍሰት የመጠቀም የማልማት ኢትዮጵያ የረጅም ዓመት ፍላጎቷ እንደሆነ ግን ደግሞ በአቅም ውስንነትና በዓለም አቀፉ ወይም ደግሞ ሌሎች ኢትዮጵያ እንዳሰራ የሚፈልጉ ሀገራት ጣልቃ ገብነትና ጫና እስካሁን ስንሰራ እንዳልሰራን፣ አሁን ግን ጊዜው ተመቻችቶ ዛሬ ላይ 10ኛ ዓመቱን ይዘናል፣ እዚህ ደርሰናል። አጠቃላይ የግድቡ ግንባታ አጠቃላይ ሲታይ 79% ደርሷል። ይህ ማለት እንግዲህ የሜካኒካልና የሲቪል ፓርቱን ከፋፍለን ካየ ነው የተለያዩ ቁጥሮች ይሰጡናል። አሀዙ ግን 79% ይደርሳል። እንዲሁም ደግሞ በኢንጂነር ስለሺ በቀለ ሁለተኛው ሙሌት በምን ተአምር እንደማይቀርም በዚህ ላይ አጽንኦት ሰጥተው የተናገሩበት ሲምፖዚየም ነበር። ምክንያቱም አሁን ከግብፅም ከሱዳን የሚሰማው በርካታ ጉዳዮች አሉ። እንግዲህ ግብፅና ሱዳን ትናንት ከትናንት ወዲያ ሲደረግ የነበረውን የአፍሪካ በመፍትሄን በአፍሪካ ለማግኘት የምታደርገውን ጥረት የሚያጠለሽ ወይም ደግሞ የሚቀለብስ ሀሳቦች ከነሱ እየታየ ነው። በተለይ ደግሞ የደቡብ አፍሪካው ሲሪል ራማፎሳ ይመሩት የነበረውን ድርድር ወይም ደግሞ አሸማጋይነት ወይም ይሄ ነገር እንዲመቻች ያደርጉ የነበረው ነገር እሳቸው ይህን ለአመት የነበረውን ሊቀመንበርነታቸውን ስልጣን ከለቀቁ በኋላ ወደ ኮንጎ ገብተዋል። እንግዲህ ኮንጎ ደግሞ እያሳየች ያለችው ሁኔታ አካሄድ ትናንት ከተለመደው ውጭ ነው እና ከዚህ አንጻር ኢትዮጵያ ደግሞ ይህን ቅድ የያዘችው ዛሬ አይደለም። ግብፅና ሱዳን ዛሬ ቢጮሁም ወይም ደግሞ ይህን ሁለተኛ ውሃ ሙሌትን
በመላት አችሉም ብለው ስቴትመንት መግለጫ ቢያወጡም ኢትዮጵያ ደግሞ ዛሬ አይደለም ሞላለሁ በየተናገርኩት ትናንት ከትናንት ዳ በነበሩ ድርድሮች በሙሉ ይህ ሁለተኛው የውሃ ሙሊት በተያዘለት ጊዜ እንደሚጠናቀቅ ወይም እንደሚጀመር ተናግሯል። ሌላው የኢንጂነር ክፍሌም በበኩላቸው የግድቡን የግንባታ ሂደት እንግዲህ በዚህ በ91.4 በመቶ የደረሰበትን የኤሌክትሮሜካኒካል ጉዳይ ሌሎችን ሜተርባይን ተከላው የመቆጣጠሪያ ሲስተሙን መዘጋጀቱና የማከፋፈያ ጣቢያዎችን እንደዚሁ ዝግጅታቸውን አጠናቀው የተጠበቁ መሆናቸውን ገልጸዋል። ከዚህ ሁለተኛው የውሃ ሙሌት በኋላ ግዲህ ኃይል ማመንጨት ይጀምራል ተብሏል። በርካታ ጉዳዮች ተነስተዋል። የግድቡ ህዝባዊ ተሳትፎ ጽፈት ቤት ደግሞ ከዚህ አንጻር እንደው ትናንት ከትናንት ወዲያ ለ10 አመት እኔናንቺም እንግዲህ በዩኒቨርሲቲ ቆይታችንም ተማሪዎችም ባሉበት ቦታ ሆነው ይሄንን ግድብ ያቅሙን ሁሉም በድርሻው ያደረገ ነበር። ከምግቡ ላይ የተቆረጠ ነበርና ዛሬ ላይ ህዝባዊ ተሳትፎ ጽፈት ቤቱ ደግሞ ዛሬም አልቀነሰም ህዝባዊ ተሳትፎ ግን ጠንክሮ መምጣት አለበት አሁን መጠናከር አለበት። ግብጾች በግልጽ የሚናገሩ ቋንቋ ለኢትዮጵያ 80 በመቶ የሚዲያውን ዲፕሎማሲ በህዝቦቿ ወይም ደግሞ በዜጎቿ የሚደረገውን የሚዲያ ጫና በከፍተኛ ሁኔታ እየመሩን ነው። እንደውም ፌል ካደረግን ከወደቀን በኢትዮጵያን በህዝብ በዜጎቿ የሚደረገው የሚዲያ ጫና ዲፕሎማሲ ጉዳይ ላይ ተሸንፈናል ብለው በግልጽ እየተናገሩ ነው የግብጽ ተንታኞችም። እና ከዚህ አንጻር የህዝባዊ ተሳትፎ ከድጋፍ ይሄ ሞራል የገንዘብ ድጋፉ በተጨማሪ በእያለንበት ኢትዮጵያን ወክለን ሁላችንም አምባሳደር መሆን አለብን ብለው ያነሱትም በዋናነት ይጠቀሳል። ስለዚህ ኢትዮጵያና ኢትዮጵያን ወዳጅ የሆኑ በቅንጅት መሄድ እንዳለባቸው ጠቅመዋል። ግን አንዳንድ ክፍተቶችም ታይተዋል። በተቀናጀ አለመስራት በተለይ ደግሞ ለመላው ዓለም ከማሳወቅ አንጻር ይህንን የግድቡን የዲፕሎማሲ ጫና አሁንም ህብረት መፍጠር አለብን ብለው አጽንኦት ሰጥተውታል። ያ እንግዲህ እዚህ መድረክ ላይ በዋነኝነት በተለይ ከድርድሩ ጋር በተያያዘ ያለው የዚህ የሙሌት ስራ ላይ ጥያቄ ይነሳበት የነበረው ጉዳይ ነው። በድርድር ሂደቱ ላይ በተለይ ለዛ ኢትዮጵያ ድጋሜ አቋሟን አስረግጣ ወይም አጽንኦት ሰጥታ የተናገረችበትን ምክንያት ምናልባት ሰሞነኛ ከሆኑ ጉዳዮች አንጻር ወደኋላ መለስ ብለን ለማስታወስ ለማንሳት ያህል ሱዳንና ግብጽ እንደምናስታውሰው ባለፈው ማርች 3 ላይ በተለይ በካርቱም የሁለቱ ሀገራት መሪዎች በነበራቸው ውይይት ያወጡት አንድ የጋራ መግለጫ ነበረ። አልሲሲና የሱዳን ሉዓላዊ ምክር ቤት የበላይ የሆኑት አልቡርሃን ቆይታ ነበራቸው። በዚህ ቆይታቸው እንግዲህ ያወጡት በተለይ ከውይይቱ በኋላ በወጣው መግለጫ አንድ ጠንከር ያለ ስቴትመንት ነው ሀሳብ ነው የተስተጋባው። ይኸው ምንድን ነው? የአባይ ወንዝ ላይ ያለ የብቸኝነት ተጠቃሚ ሁኔታን አንቀበልም። የአባይ ወንዝን በብቸኝነት ለመቆጣጠር የሚደረግ ማናቸውንም ጥረት አንቀበልም ብለዋል። ይሄ እንግዲህ ቀጥታ መልእክቱ ለኢትዮጵያ ነው። ምክንያቱም እነሱ የሙሌቱን ጉዳይ የሚያያይዙት በውሃው ላይ ኢፍትሃዊ የሆነ የበላይነት ተጠቃሚ አለ በሚል ነው ሁልጊዜ የሚያነሱት። እውነታው እንደዛ ባያንጸባርቅም ማለት ነው። ኢትዮጵያ ይህንን እነሱ ይህንን የውሃ ሙሌት የመጀመሪያውንም ያው የስምምነቱ አካል እንዲሆን ይፈልጉ ነበረ። ነገር ግን ቀደም ተብሎ በተደረጉ ስምምነቶች ይሄ ድርድር ከመጀመሩ ከ2017 በፊት በነበረው ስምምነት በተለይ ከሙሌት ጋር የተያዙ ሌሎች ጉዳዮች በስምምነት ደረጃ ያለቁበት ስለሆነ ኢትዮጵያ አሁን የማናቸውንም ሀገራት ፍቃድ የማጠየቅበት ጉዳይ ሆኖ ነው አሁን እሷ ባስቀመጠችው ሀገሪቱ ባስቀመጠችው በራሷ መርሃ ግብርና ስኬጁል እየተከናወነ ያለው። እነሱ ግን አሁን ባለው የሶስትዮሽ ድርድር የዚህ የሙሌትና አስተዳደራዊ ጉዳይ ግድቡን ማን ኦፕሬት ያደርገዋል የሚለው ጉዳይ የድርድሩ አካል እንዲሆን ይፈልጋሉ። ስለዚህ የውሃ ሙሌት ሲነሳ አያይዘው የሚያነሱት ነገር ኢትዮጵያ የአባይ ወንዝን በብቸኝነት እየተቆጣጠረች ነው የሚል ነገር ነው። አሁን የሚያደረጉት በቅርቡ ይህንኑ ተመሳሳይ አቋማቸውን ነው በጋራ ያወጡትሰም አልነበረም። እንደውም ምክንያቱም ቅድም እንዳልሽው በሶስቱ ሀገራት የዛሬ 4 ዓመትና 5 ዓመት ተስማምተዋል በመሪዎቻቸው። እነሱ ግን አሁን በዚህኛው መግለጫ ያነሱት ነገር ምንድን ነው? የድርድር ሂደቱ ችግር እየገጠመው ስለሆነ ሁለቱ ሀገራት በጋራ መተባበርና የትብብር ስራዎች ማከናወን አለባቸው ግብጽና ሱዳን በሚል መሪዎቹ ይህንን መግለጫ አውጥተዋል። እንግዲህ ሱዳን ከዚህ የመሪዎቹ ግንኙነት አስቀድማ ከማርች 3 በፊት ማለት ነው ደብዳቤ ጽፋ ነበረ። በዚህ ደብዳቤ በድርድሩ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት እንደዚሁ
በተጨማሪነት እንዲሳተፉ በሚል ያቀረበችው ሐሳብ ነበር። ይሄንን ሐሳብ ግብጽ የምትደግፈው መሆኗን ከአልቡርሃን ጋር በነበራቸው በካርቱም ቆይታቸው አልሲሲ አረጋግጠዋል ማለት ነው። እንግዲህ የቀጠናዊና ዓለም አቀፋዊ ጥረት በማድረግ በሕዳሴ ግድብ ሙሌትና አስተዳደራዊ ጉዳይ ላይ ስምምነት እንዲመጣ ለማድረግም ነው ሀገራቱ በጋራ የተስማሙት በዛ ቆይታቸው ላይ። በግድቡ ላይ የአንድ ወገን እርምጃ ተቀባይነት የለውም በሚል ያው እንግዲህ እነሱ ሁልጊዜ ቅድም እንዳነሳ ነው የሚወላውሉበትን አቋም፣ ግብጽም ደግሞ ከታች ከታሪካዊ የቅኝ ግዛት ውል ጀምሮ አቋማ ጀምሮ ይዘው የነበረውን ሐሳብ አሁንም በዚህ ሁኔታ አንጸባርቃለች። ይሄ እንግዲህ ያው እየመጣ ያለው የክረምቱ ጊዜ ሲመጣ ኢትዮጵያ አስቀድማ ሁለተኛውን ምዕራፍ ሙሌት እንደምታከናውን በስኬጁል በመርሃ ግብሩ ያለው ጉዳይ ስለሆነ ይህ ጊዜ እየቀረበ እንደሆነ ያውቃሉ። በኢትዮጵያም በኩል የሚለወጥ አቋም እንደሌለ ስለሚያውቁ ይህንን ሁኔታ ዳግም አንጸባርቀውታል ማለት ነው። እና የሲምፖዚየሙ ላይ የነበረውም የኛ ሀገር ባለስልጣናት ለጉዳዩ አጽንኦት ሰጥቶ ምንም አይነት ሁኔታ የሙሌቱን ስራ እንደማያስቀረው የተናገሩት ያው ከዚህ ጋር የተያዘ ምላሽ የመስጠት ነው። በዚሁ የውጭ ጉዳይም በዚህ ሳምንት በነበረው መግለጫ ላይ በነገር ላይ ይህንን ጉዳይ አንስቶታል። በተለይ ሱዳን የጻፈችውን ደብዳቤ አስመልክቶ በኦፊሴል ለእኛ የቀረበልን ነገር የለም ብሏል ውጭ ጉዳይ ሚኒስቴር። ነገር ግን የድርድሩ በዛ ደብዳቤ ላይ ድርድሩ በአፋጣኝ መካሄድ አለበት ከሙሌቱ በፊት የሚል ነገርም ሱዳን አመላክታ ነበር። እና ልክ እንደ ባለፈው አመት ማለት ነው ያ ውጭ ጉዳይ ሚኒስቴር ለዚህም ተመሳሳይ ነገር ምንድን ነው የሰጠው፣ ኢትዮጵያ በድርድር ጉዳይ ቀድማም ዝግጁነቷ የታወቀ ነው፣ አሁንም በእነሱ በኩል የሚመጣ አንዳንድ ግልጽ በሆነ ነገር ላይ ለመግባባት ፍላጎት ያለማሳየት ጉዳይ ካልሆነ በስተቀር ኢትዮጵያ እንደ ወትሮ አሁንም ለድርድር ዝግጁ ናት። ነገር ግን ይሄ የሌሎች ጣልቃ ገብነትን በተመለከተ በሱዳን ጥያቄ ላይ የሰፈረውን ጉዳይ በተመለከተ የሚኒስቴሩ ሳምንታዊ መግለጫ ላይ ነው በነገር ላይ የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ከጋዜጠኞች ለቀረበላቸው ጥያቄ ሲመልሱ ኢትዮጵያ ድርድሩን በተመለከተ በአፍሪካዊ ጉዳይ ብቻ በአፍሪካዊ ምላሽ እንዲያገኝ ያላት አቋም አሁንም የሚቀጥል ነው። ስለዚህ የድርድሩ ሁኔታ እልባት የሚያገኘው አሁንም ቢሆን በሶስትዮሽ ድርድሩ ብቻ ነው የሚለውን ነገር በዛም አስረግጦ ነበር የኢትዮጵያ መንግስት ማለት ነው። እውነት ነው ብርስት። እንግዲህ የዚህ የውሃው የአባይ ጉዳይ እንግዲህ ሱዳን ለተባበሩ መንግስታት ድርጅት አሜሪካ መንግስት እንዲሁም ደግሞ ለአውሮፓ ህብረት የጻፈችው ደብዳቤ ከሰሞኑን ሁለቱ ሀገራት በተለይ ግብጽና ሱዳን የሁለቱ ሀገራት መሪዎች ካይሮና ካርቱም ከተለዋወጡ በኋላ ወይም ደግሞ ከጎበኙ በኋላ የመጣ አዲስ እቅድ ነው። ይሄ እቅድ ድሮም ሲጠበቅ ነበር ነው የሚሉት ኢትዮጵያዊ ተንታኞች። በአፍሪካዊ መፍትሄ ላይ ሁለቱ ሀገሮች ያለመሳተፍ ወይም ደግሞ እንደ ቅሬታ አይነት ነገር እየተሰማቸው እንደነበረ ሲገለጽም ቆይቷል። ይሄ አፍሪካዊ መፍትሄ ደግሞ የአፍሪካ ሀገራት የህብረቱንም ሲያቋቁሙ የአፍሪካ መፍትሄን ለአፍሪካውያን በሚል ዋና አላማ የተያያዘ ነው እና ከዚህ አንጻር ኢትዮጵያ ይህንን አጥብቃ ይዛለች። ማደራደር ማለት ደግሞ በጉዳዩ ላይ ጣልቃ መግባት አይደለም፣ ማመቻቸት ነው እንጂ ይህን ውሳኔ የሚወስኑ ሶስቱ ሀገራት በዘረጉት መስመር ወይም ደግሞ በተደራደሩበት ሁኔታ ነው እንጂ የአሜሪካ መጣች ዛሬ ዩናይትድ ኔሽን መጣ ወይም ደግሞ የአውሮፓ ህብረትን በዚህ ጉዳይ ላይ መጣ። በእርግጥ እነዚህ ሀገራት የአሜሪካን መንግስት በገደምዳሜም ቢሆን ኢትዮጵያ ከፈቀደች በጉዳዩ ላይ ይስማማለሁ ወይም ደግሞ ላደራድር ፈቃደኛ ነኝ ያሉበትም ሰሞነኛ ጉዳይ ነበረ። የአውሮፓ ህብረትም እንዲሁ በመግለጫው ላይ የኢትዮጵያን ጉዳይ ወይም ደግሞ የቀጠናውን በግድቡ ላይ ያለውን ድርድር ሂደት ስጋት አስመልክቶ ተናግሯል። ግን ኢትዮጵያ አቋሟ አንድና አንድ ነው። ይህም የደቡብ አፍሪካው ፕሬዚዳንት ሪል ሲሊር ራማፎሳ የጀመሩትን አደራዳሪነት ወይም የአፍሪካ ህብረት የጀመረውን አደራዳሪነት በዚሁ እንዲቀጥል ነው። ግን ኢትዮጵያ ምሁራን በግድቡ ወቅታዊ ጉዳይ ላይ ምን ይላሉ የሚለውን እኔ እስኪ በተለይ ደግሞ የግብጽ እና የሱዳን ፍላጎት ምንድን ነው? በትናንትናው ጉዳይ ዛሬ መቀጠል ነው። በ1959 1929ን የቅኝ ግዛት ውልን ከተመለከት
ሁለቱም ሀገሮች ወይም ግብጽና ሱዳን የራሳቸውን የውሃ ክፍፍል አድርገዋል። በተለይ ደግሞ በ1959 ሱዳን ያካተተ የውሃ ክፍፍል አድርገዋል እና እነዚህ ስቴትመንቶች እነዚህ ሁለቱ ሀገራት የተስማሙበት የቅኝ ግዛቱን ዛሬም ላይ እንዲመጣ ይፈልጋሉ። ይህንን ለረጅም ጊዜ ሲሰሩበት የነበረ እንደሆነ ይናገራሉ። በተለይ ደግሞ አቶ እንዳለ ንጉሴ የዲፕሎማሲና ዓለም አቀፍ መምህሩ የኮተቤ ሜትሮፖሊታን መምህሩ እንግዲህ ግብጽና ሱዳን በ1929ም 1959 የቅኝ ግዛት ስምምነትን ተጠቅመው ኢትዮጵያ በአባይ ላይ ምንም አይነት ልማት እንዳታከናውን እስካሁን እንደሚፈልጉ ነው እሳቸው የሚናገሩት። አሁን ግድቡን ሰርተናል፣ በርካታ ፕሮጀክቶች በዚህ ግድብ ላይ የመስራት መብታችንም እንዲነካብን የኢትዮጵያ መንግስት አይፈልግም፣ እየሰራበትም ነው። ይሄን ማንም ጣልቃ እንዳይገባ በዚህ ጉዳይ ላይ ነገም ከነገ ወዲያም ትውልድ በዚህ ወንዝ ላይ እንደሚጠቀም ይናገራሉ። በ2015ቱ ቅድም አንስተሽዋል አንቺ፣ ሶስቱ ሀገራት በመሪዎቻቸው በኩል ከተፈረመ ስምምነት ውጭ ኢትዮጵያ በአባይ ውሃ ጉዳይ ምንም አይነት ውል እንዳልፈረመችም ይገልጻሉ። ይሄ በአባይ ጉዳይ ላይ ለመጀመሪያ ጊዜ ነው የ2015ቱ ፊርማ ማለት ነው። ይሄም በኃይለማርያም ደሳለኝ በቀድሞው የኢትዮጵያ ጠቅላይ ሚኒስትር፣ በሱዳኑ ኡመር አልበሽር እና በግብፁ ሲሲ መካከል የተፈረመው። በዚህ ውል ምንም አይነት ውል ካልፈረመች በዚህ ስምምነት ሀገሪቱ በተፈጥሮ መልማት እንደምችል ግብጽና ሱዳን እውቅና እንደሰጧትም ይናገራል ይሄ ውል እና ከዚህ አንጻር ዛሬ ላይ ግብጽም ሱዳን የሚሮጡት ሩጫ በውስጣዊ ጉዳዮቻቸው ላይ የተያዙትን ፈተና ለማስቀየር እንጂ የ2015ቱ ፊርማ ወይም ደግሞ ስምምነት እነዚህ ስምምነቶች ኢትዮጵያ የፈለገችው እንድትሰራ የሚያስችል ጉዳይ ነው። ምንም እንኳን እነሱ ዛሬ ላይ ሌሎች ጫናዎችን ሌሎች ጉዳዮችን እያመጡ በኢትዮጵያ ላይ ጫና መፍጠር ቢሞክሩ የ2015ቱ ግን ስምምነት ኢትዮጵያ እውቅና የሰጧት ነው፣ ሙሉ እውቅና ሰጥቷታል። እና ከዚህ ይልቅ ይላሉ ምሁራኖቹ፣ ከዚህ ይልቅ ዛሬ ግብጽ ያለችበት ውስጣዊ ችግር አለ፣ ሱዳን የገባችበት ውስጣዊ ችግር አለ። እነዚህ ውስጣዊ ችግሮች በሙሉ ማጥፊያ ወይም ደግሞ ሌላ ትኩረት ህዝቡ እንዲያይ የሚያስችሉ ጉዳዮች ስለነው ወደዚህ እንደዞሩ ነው የሚናገሩት። ወደ ተንታኞች ከመጣ ሀይ ጋር በእነሱ በኩል የተነሱ አንዳንድ ነጥቦችንም እኔ በተለይ ሱዳን አሁን ቅድም ያነሳ ነው የኢትዮጵያ በዚህ ደረጃ አቋሟን በፊትም አላስነካችም፣ አሁንም ደግሞ ደጋግማ እያረጋገጠች ያለችው በዛው በጸና አቋሟ ከመሆኗ ጋር በተገናኘ በሶስትዮሽ ድርድር ላይ ያላት ተስፋ ሰምሃው የሚለወጥ ነገር እንደሌለም፣ ምክንያቱም ኢትዮጵያ በአቋሟ እንደምትጸና ከመረዳት እየመጣ ሌሎች አማራጮችን የመመልከት ሁኔታ ውስጥ መግባቷን አንድ ሱዳናዊ ተንታኝ ይናገራሉ። ኦስማን ማርጋኒ ይባላሉ እኚህ ሱዳናዊ የፖለቲካ ተንታኝ። እሳቸው አሉ ብሎ አልአይን ያሰፈረውን ሀሳብ ስንመለከት ከስካይ ኒውስ አረቢክ ጋር የተደረገ ቆይታ ነው። በነገራችን ላይ ተንታኙ የግድቡ 10ኛ ዓመትን አስመልክቶ በሲምፖዚየሙ የተነሱ ሀሳቦችንም በደንብ መከታተላቸውን እና አጽንኦት ሰጥተው መመልከታቸውን ይገልጻሉ። ሲምፖዚየሙ ላይ ከተነሱ ሀሳቦች በኋላ በኢትዮጵያ በኩል ያለው ጽኑ ሁኔታን መረዳት እንደሚያስፈልግ የቆየና የማይለዋወጥ አቋም መሆኑን በኢትዮጵያ በኩል እስካሁን ድረስ እየተንጸባረቀ ያለው እሱን በውሉ መገንዘብ እንደሚያስፈልግ ያነሳሉ ኦስማን ማርጋኒ። እንግዲህ እሳቸው እንዳሉት ኢትዮጵያ አሁን ላይ ሁለተኛውን የግድቡን ሙሌት ስራ እንደማታዘገይ ማረጋገጧ የሙሌቱ ጉዳይ የድርድሩ አካል መሆን ወይም ደግሞ በድርድሩ ስር መታየት አለበት የሚለውን ነገር ለነሱ ለሌሎቹ ሀገራት ተስፋ ያደርጉት የነበረውን ማለት ነው ይሄንን ያስረገጠ ነው። የግድብ አሁን ላይ የውሃ ሙሌቱ ሌላ ጉዳይ ነው ያ ነው። ምክንያቱም ድርድሩ ተቋርጦ ነው ያለው። ድርድሩ ድጋሜ ተመልሶ በሚፈለገው መልኩ ስምምነቶች ሳይመጡ ኢትዮጵያ ግን የያዘችውን መርሃ ግብር አስቀጥላለሁ ብላ አቋሟን በጽኑ ማረጋገጧ የሙሌቱ ጉዳይ አሁንም ቢሆን የድርድሩ አካል አይደለም የሚለውን እያስገነዘበች በመሆኑ ይሄንን መረዳት ያስፈልጋል። ይህ ከሆነ ሌሎች አማራጮችን መመልከት ያስፈልጋቸዋል ሀገራቱ ነው የሚሉት። የሱዳንን ሲገልጹ በዚህ ረገድ ሱዳን በበኩሉ አሁን ላይ ሌሎች አማራጮችን እየፈለገች ነው ያለችው። ይኸው ምንድን ነው የሙሌቱ ስራ የማይቀር መሆኑን ከመገንዘብ የተነሳ ነው። ስለዚህ ውሃን ያለማባከንና ውሃን ቀድሞ የመያዝ አይነት ሌሎች አማራጮች ጋር ገብታለች። ስለዚህ ሀገራቱ በሚያደርጓቸው ድርድሮች የሚፈጠሩ አለመግባባቶችም ከግድቡ ጠቀሜታና ጉዳት ጋር የሚያያዙ አለመሆናቸውንም እኚህ ተንታኝ አንስተዋል። ይሄ እንግዲህ በስፋት የኢትዮጵያ መንግስትም ሲለው የነበረ ጉዳይ ነው።
ጥቅም የሚሰጥ እንጂ ለሀገራቱ በአንጻሩ ጉዳትን የሚያመጣ አይደለም ለሀገራቱ ለግብጽም ሆነ ለሱዳን በሚለው ኢትዮጵያ በሐቀኝነት ላይ የምትሰራው ግድብ ነው ይሄ ነገር በሌሎች ብሔራዊ ጥቅም ላይ ተረማምዳ አይደለም የሚለው ነገር ኢትዮጵያ መንግስት ደጋግሞ ሲናገር እንሰማዋለን። በራሳቸው ምሁራኖችም ደግሞ የተደገመ ነው ይሄንኑ ነው የሚጋሩት። ስለዚህ በተለይ ሱዳን አሁን ስለ ጀመረችው ሌላ ወይም ደግሞ ልትመለከት ስላቀደችው ሌላ አማራጭ ሳይነሱ ከውሃ ብክነት ጋር ያያይዙታል ጉዳዩን። በውሃ ብክነት ደግሞ ግብጽ በጣም በሰፊው የምትወቀስና የምትታማ ሀገር ናት። ስለዚህ አይ ቲንክ ሱዳንም ይሄንን ነገር ማናት ግብጽም ይሄንን ነገር ማማተር ይኖርባታል አይነት እሳቤ ያለው ይመስላል የኦስማን ማርጋኒ ትንታኔ። ከዚህ አንጻር በሰሞነኛ ጉዳይ ላይ ሚዲያዎች ምን አሉ የሚለውን እንቃኛለን። የኛን ለራሳችን ከዋናው ከውጭ ጉዳይ ሚኒስትርና ከውሃና መስኖ ኢነርጂ ሚኒስትር ያገኘናቸውን አካፍለናል። በተለይ የቮይስ ኦፍ አሜሪካን ነው። ቮይስ ኦፍ አሜሪካ በዚህ ጉዳይ ላይ ሱዳን፣ የተባበሩት መንግስታት፣ ዩናይትድ ኔሽን እንዲሁም ኤዩና የአሜሪካ መንግስት ከኢትዮጵያ ጋር የሚያወዛግበውን የሕዳሴ ግድብ አለመግባባት ሊያደራድሩ የሚችሉበትን ጥያቄ ማቅረቧን ያነሳና እንግዲህ የጠቅላይ ሚኒስትር ሐምዶክን ጥያቄ በተመለከተ በሰራው ዜና ጠቅላይ ሚኒስትሩ ባለፈው ሰኞ ዕለት የአፍሪካ ህብረትን ጨምሮ እነዚህ ሶስቱ አካላትን እንዲገቡ ግልጽ ጥያቄ አቅርበዋል። በተጨማሪም ጠቅላይ ሚኒስትር ሐምዶክ በተለይ ደግሞ ኢትዮጵያ ሁለተኛውን ዙር የሐሙሌት ስምምነት ሳይደረግ ውሃ መሙላት የለባትም እንዳሉ ዜና ይገልጻል። ከዚህ አንጻር በዚህ ዘገባ ላይ ሱዳን የደህንነት ተንታኝ ሆነው ሐኒፍ አብደላ የኢትዮጵያና የሱዳን ሰጣ ገባ ስምምነት ከሌለው በቀጠናዊ ሰላም እጦት ስጋት ይጨምራል ይላል። ዜናውም ይሄን አካቶ ይመጣል እና ይሄ የሰላም እጦት ይጨምራል ወይም ደግሞ የስጋቱ ከፍ ይላል ለማለት የፈለገበት ተንታኙ ምንድን ነው? ቀጥታ ወደ አልፋሽካ ነው የወሰደው። አሁን ሱዳንና ኢትዮጵያ ያሉበት ጉዳይ አለ፣ የድንበር ውዝግብ ውስጥ አለ፣ የኢትዮጵያ ገበሬዎችና የሱዳን ገበሬዎች በአሁኑ ሰዓት እዛ አካባቢ የሚታየው ጉዳይ አለ። ከዚህ አንጻር ሱዳንና ኢትዮጵያ ከግብጽ ጋር አላያይዘውም፣ ብቻውን ከሱዳንና ከኢትዮጵያ አንጻር ድንበር ተጋሪ ስለሆኑ ይሄን ጉዳይ ኢትዮጵያ ውሃ የምትሞላ ከሆነ ይሄ በዚህ በድንበሩ ያለው ጉዳይ የኢትዮጵያና የሱዳን ሰላምም እጦት በዛው ይቀጥላል ይላልና ከዚህ አንጻር የጉዳዩን በተለያዩ ክፍተቶችንም ያዩ ነው የሚያነሱት። በግድቡ ዙሪያ ላይ ብቻ የውሃ ሙሌቱ ሁለተኛው ይካሄዳል አይካሄድም ከሚለው አንጻር ብቻ አይደለም። ለምንስ የሶስት ሀገራትም አሸማጋይነት ፈለገችው ሱዳንና ግብጽ? ለምንስ አዲስ ታክቲክ ተመረጠ? ለዚህ ትናንት ከትናንት ወዲያ ወደ አፍሪካ ሲመለስ ይሄ አደራዳሪነት ሁሉም ሀገር የተስማማበት ድርድር ነው እና ከዚህ አንጻር ለምንስ ብለው የሚያነሱ ተንታኞችም አሉ ወደዚህ ጉዳይ እንዴት እንደገባ። ሌላው እንግዲህ የሱዳን ትሪቡን ጠቅሶ አረብ ዊክሊ የሱዳን ጠቅላይ ሚኒስትር ሐምዶክ ድርድሩን ሶስቱ ሀገራት ወይም ደግሞ ሶስቱ ተቋማት የተባበሩት መንግስታትም የአውሮፓ ህብረትም አሜሪካም በጉዳይ ላይ እንዲገቡ የጠየቁበት ምክንያት እንግዲህ ሐምዶክ ካይሮ ጎብኝተው ከተመለሱ በኋላ ነው ይህን ጥያቄ ያነሱትና ዜና በመጨረሻ ሀተታው የስምምነቱ ቁልፍ የሆኑት ኢትዮጵያ ለታችኛው ሀገራት ምን ያህል ውሃ እንደምትለቅ፣ በተለያዩ ጊዜ የውሃ እጥረት ወይም ድርቅ ቢከሰት ሶስቱ ሀገራት ችግራቸውን እንዴት ይፈታሉ የሚሉ ቁልፍ ጥያቄዎች ናቸው። እነዚህ ጥያቄዎች ደግሞ በዚህኛው ድርድር ላይ ኢትዮጵያ መቼም አላስነካም ብላለች ይህን ጉዳይ። አሁን ከስምምነት ያልተደረሰባቸው ቀሪ ጉዳዮች ናቸው አሁን ደግሞ ግብጽና ሱዳን ይሄንን እነዚህን ጥያቄ ቀጥታ መስጠት ይፈልጋሉ። አሁን አደራድሩን ብለው ለተመላከቷቸው ሀገራት ወይም ደግሞ ተቋማት። ስለዚህ እነዚህ ጥያቄዎች ናቸው። እነዚህን ጥያቄዎች ደግሞ ኢትዮጵያ ውድቅ አድርጋቸዋለች ቀድማ። ስለዚህ ከዚህ ቅድመ ሁኔታዎች አሏት። በእርግጥ ቅድመ ሁኔታዎች አሏት ኢትዮጵያ በእነኚህ ጉዳዮች ላይ። በተለይ የአስተዳደራዊ ጉዳዩ ነው በኢትዮጵያ በኩል ሙሉ በሙሉ ተቀባይነት የለውም ማለት የምንችለው፣ ምክንያቱም የራሴ ግድብ ነው ራሴ ነኝ ማስተዳደረው የሚለው ጽኑ አቋም ነው በኢትዮጵያ በኩል የማይነካ ነው ማለት ነው። ሌሎች ደግሞ ቅድመ ሁኔታዎች አሉ። አሁን የውሃ አለቃቀቅ እንደዚህ የተያዙ ጉዳዮችን ሱዳንም ግብጽም እንዲያሳውቁ ከመረጃ ጋር የተያዘ ጉዳይ አለ። ለምሳሌ የውሃ አለቃቀቅና የውሃ ሙሌትን በተመለከተ ያለ የመረጃ ፍሰትን በተመለከተ ኢትዮጵያ እንድታሳውቅ የሚሉ ነገሮች ሲኖሩ በእነሱም በኩል ደግሞ እንደዚሁ የአይነት ግዴታ ውስጥ እንዲገቡ አስቀድመው የሚጠይቅ ባላንስ የማድረግ አይነት የኢትዮጵያ ፍላጎት አለ።
አዎ በይሁናል የሚመጡ ጥያቄዎች ግን ሊመለሱ የማይችሉ ናቸው። ኢፍ ድርቅ ቢከሰት ምን ያህል ውሃ ይለቀቀልናል? እንደገና ደግሞ የውሃ ከፍፍሉ ኢትዮጵያ መቼም ማጥቀቀው ጉዳይ ነው። ከዛ ውጭ እና አህራም ኦንላይን ሌሎችም እንግዲህ የተዛባ ዘገባ እንደሚሰጡ ይታወቃል። መቼም በእኛ ሀገር ላይ በተለይ ደግሞ የአረቡ ዓለም ሚዲያ ተመሳሳይ ነው። እንግዲህ ኢትዮጵያ ሁለተኛው የግድብ ውሃ ሙሊትን ለመጀመር በዚህ አመት ያስቀመጠች ቢሆንም ግብጽና ሱዳን አሳስቧቸዋል ይላል ርዕሱ የተሰጠው። የኢትዮጵያ ውሃ መስኖ ኢነርጂ ሚኒስትርንም ጠቅሶ እንግዲህ ሲምፖዚየሙና ለጋዜጠኞች መግለጫ በተሰጠበት ጊዜ ያሉትንም ሐሳብ አንስተዋል። በዚህ ጉዳይ ላይ ግብጽና ሱዳን እንዳሳሰባቸው ስምነቱ ሳይኖር ሁለተኛ ውሃ ሙሊት መጀመር ይሄ እንደዛቻ ሆናል። መቼም እንደምታውቂው የመጀመሪያውም ሲሞላ ስምነት ሳይደረግ ውሃ ሙላት የለበትም እየተባለ ሲላትብን ነበረ። ያው እንግዲህ ለሁሉም አሁን በተለይ በዚህ ሳምንት መነጋገር የነበሩትን አጀንዳዎች የድርድሩን ቀጣይ ሁኔታ በተመለከተ እነሱም ካቀረቡት ተጨማሪ አደራዳሪ ተቋማት ይግቡልን የሚለው ጥያቄ ኢትዮጵያ በዛ ላይ የሰጠችውን ምላሽ ስናይ እንግዲህ ቀጣዩ ሁኔታ ድርድሩ ላይ ምን ይዞ ይመጣል የሚለውን ከወዲሁ አመላካች ነገሮችን ማንሳት ሊቻል ይችላል። አሁን አንተ በተለይ በአንዳንድ ተንታኞችን ጠቅሰ ያሰፈርከው ነገርም አለ። ከዛ ውጪ ግን ለጊዜው ያወቅናቸውን ነገሮች ስናይ ከአሜሪካ በኩል በተለይ በአሜሪካ ቀጠናዊ ጉዳዮች ቃል አቀባይ በኩል ድርድሩ ላይ የኢትዮጵያ ወይም ደግሞ የሶስቱም ሀገራት አጠቃላይ ጥያቄ ከሌለበት በስተቀር አሜሪካ በግድቡ ድርድር ላይ ጣልቃ እንደማትገባ በግልጽ አሳውቃለች ማለት ነው አቋሟን። እንግዲህ በዶናልድ ትራምፕ አስተዳደር ስር ያለች አሜሪካና የግድቡን ጉዳይ ስናየው ያለው ነገር ትንሽ ሚዛኑ የተዛባና ጉዳዩን ወደ አስፈሪ የዲፕሎማሲ ጫናም የከተተበትን ሁኔታ እናስታውሳለን። አሁን ደግሞ የጆ ባይደን አስተዳደር የጣልቃ ገብነቱ ጉዳይ ላይ ያለውን ግልጽ አቋም አሳውቋል። ለሁሉም የሚሆነውን በቀጣይ ሳምንት እንደዚሁም ደግሞ ወደፊት ያሉት ጊዜያቶች ግድቡን አስመልክቶ ይዘው የሚመጡ ሁኔታዎችን የምንመለከት ነው የሚሆነው። ለዛሬው በዚሁ እናብቃኝ። መልካም ተመልካቾቻችን፣ ፕራይም ትንታኔ እንደቀጠለ ነው። የሀገር ውስጥ ጉዳያችንን ጨርሰናል። አሁን ደግሞ ወደ ሁለተኛ አጀንዳ ወደ መረጥ ነው። በሞዛምቢክ እስላማዊ ታጣቂ የሚያደርጉትን እንቅስቃሴ እንመለከታለን። ሁለተኛው አጀንዳችን እሱ ነው። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ውርስት የሁለተኛ አጀንዳችን እንግዲህ ቀደም ብዬ እንዳስተዋወቅኩት በሞዛምቢክ ውስጥ የሚንቀሳቀሰው ኢስላማዊ ታጣቂ ቡድን አይስ ሞዛምቢክ ከፍተኛ ውድመት በሀገራቱ ላይ እያደረሰ ነው። በተለይም ደግሞ በሞዛምቢክ ብቻ አልተወሰነም፣ በማላዊም፣ በታንዛኒያም፣ በአካባቢው ሀገራት ትልቅ ስጋትና ችግር ሆኖ ቀጥሏል። እና ከዚህ አንጻር እስኪ እንደው አንዳንድ ነገሮችን እናንሳ፣ ዳራውን አንስተን ዛሬ ላይ የደረሰበትንም ዛሬ ላይ እያደረሰ ያለውንም ውድመት እናንሳ። መልካም። እንግዲህ በሞዛምቢክ ሰሜናዊ ግዛት በተለይም ካቦ ዳልጋዶ በምትባል አካባቢ ላይ ከፍተኛ የሆነ የሽብር እንቅስቃሴ ውስጥ የተሰማረው ሎካሊ አልሸባብ በመባል ስም ነው የሚጠራው። ይህ የሽብር ቡድን እንግዲህ አሁን ላይ ለአጀንዳ ለምን መረጣችሁት ለሚሉን ተመልካቾች ምናልባት ጉዳዩ የጀመረው ከ2017 ጀምሮ ነው እንቅስቃሴ ውስጥ የገባው ይህ የሽብር ቡድን። ነገር ግን ሰሞኑን በከፍተኛ ሁኔታ ከአሰቃቂ የሚባሉ መረጃዎች ከአካባቢው እየወጡ ነው ያሉት እና በዚሁ ታጣቂ ቡድን እየደረሱ ያሉ በሰላማዊ ዜጎች ላይ እየደረሱ ያሉ ጥቃቶች እንግዲህ ከፈረንጆቹ ኦክቶበር ጀምሮ እንዳልኩት 2017 አልሸባብ በሚል የሚታወቀው ይህ አክራሪ ታጣቂ ቡድን በዚህ በካቦ ዳልጋዶ በጀመረው እንቅስቃሴ የጅምላ ጥቃቶችን ነው በብዛት ይፈጽም የነበረው። በዋነኝነት እንግዲህ ንጹሐን ላይ በሚደርሱት በእነዚህ ጥቃቶች የአንገት መቅላት በከፍተኛ ሁኔታ አሁን ላይም ሰሞኑን የምናያቸው ሪፖርቶች እንደሚያመለክቱት የአንገት መቅላት፣ ጾታን መሰረት ያደረጉ ጥቃቶች፣ ጠለፋ፣ ታዳጊዎችን ለጦር መመልመል አብዛኛው እንግዲህ እስላማዊ ታጣቂዎች ወይም ደግሞ ጽንፈኞች በሚያደርጉት በእነዚህ መሰል እንቅስቃሴዎች ላይ እየተሰማራ ነው። ይህ ቡድን እንግዲህ ከአይኤስ እስላማዊ መንግስት ጋር አፍሌሽን እንዳለው ነው የሚነገረው።
እንግዲህ በአካባቢው መሰረታዊ የሚባሉ የዜጎች መገልገያ መሰረተ ልማቶችንም በማውደም አሁን ላይ ካቦ ዳልጋዶን የግድያ ማዕከል አድርጓታል በሚል ነው እየተነሳ ያለው። እንግዲህ ሰሞነኛ ሪፖርቶችን ስናይ ከ2017 ጀምሮ ባለው በቡድኑ እንቅስቃሴ ከ2000 በላይ የሚሆኑ ሰዎች መገደላቸው እንደዚሁም ደግሞ ከ600,000 በላይ የሚሆኑ ሰዎች መፈናቀላቸው ይነገራል። ባለፉት 12 ወራት ብቻ ከአካባቢው የተፈናቀሉ ሰዎችን ቁጥር سنመለከት ከግማሽ ሚሊዮን በላይ የሚሆነውን ቁጥር የሚይዘው በዚህ አጭር ጊዜ ውስጥ የተከሰተው ነው። በተለይ ይሄ በጣም የሽብር እንቅስቃሴውን የቡድኑንም እንግዲህ ገና እንጨጭም ይባል እድሜ ነው ያለው 3 አመት እድሜ። ነገር ግን በዚህ በተለይ በአንድ አመት 2020 ላይ የደረሰው ዳሜጅ በጣም ከፍተኛ ከመሆኑ ጋር በተያያዘ ከዚህ በፊት ከመናቃቸው አሁን በዚሁ ሲያሜ ሶማሌ ውስጥ ለ10 አመታት በላይ የተንቀሳቀሰ ያለው አልሸባብ አለ የአልቃይዳ ክንፍ ቦኮሃራም ማንሳት እንችላለን። ይሄ በአንድ አመት ውስጥ እያደረሰ ያለው በተለይ የሚወጡት በጣም ዘግናኝ የሆኑ ጉዳዮች አላ ላይ እናያቸዋለን። በዝርዝር ታዳጊዎችን አንገት መቅላት በጣም ከፍተኛ የሆነ ዳሜጅ ነው በአካባቢው እያደረሰ ያለው እና ግሎባል ሴንተር ፎር ዘ ሪስፖንሲቢሊቲ ቱ ፕሮቴክት የሚል አንድ ተቋም ባወጣው መረጃ መሰረት በ2020 በአካባቢው 365 ያህል የግጭትና የጥቃት ኢንሲደንቶች ነበሩ የነበሩት በሰሜናዊ የሞዛምቢክ ግዛት። እነኚህ ክስተቶች እንግዲህ ለ650 ሰዎች ሞት ምክንያት ሆነዋል። ቀደም ከተጠራናቸው አጠቃላይ ቁጥሮች ውስጥ የሚመደቡ ናቸው። ነገር ግን ምን ያህል 2020 ላይ የሽብር እንቅስቃሴው በአካባቢው ከፍተኛ የሆነ እንደመጣና ማየሉን የምናይባቸው አሃዞች ናቸው እነኚህ። ከነኚህ ውስጥ በርካቶቹ ቀደም እንዳነሳሁት ባንገት መቀላት እየተፈጸሙ ናቸው። የስደተኞች ቁጥርም እንግዲህ አጠቃላይ ከተሰደዱት ከ2017 ጀምሮ ማለት ነው ቀደም እንዳነሳሁት ግማሽ ሚሊዮኑ በዚሁ ተቋም መረጃ መሰረት በዚሁ በ2020 የተከሰተ ነበር ማለት ነው። አጠቃላይ ያካባቢው ሁኔታ እንግዲህ ሲገለጽ የዋር ክራይም ተፈጽሟል በሚል ከፍተኛ የሆነ የሰባዊ መብት ጥሰት ከተለያዩ የኢንተርናሽናል እንግዲህ ተቋማት ይወጡ ነው ያሉት። ይሄንን ያባባሰው ምንድነው በግጭቱ የመንግስት ታጣቂዎችም ለግጭቱ ማብረጃ የሚሰጡት ምላሽ ሁኔታውን እንዳባባሰው ነው የሚገለጸው። ንጹሃንን ከቡድኑ ጋር ግንኙነት አላችሁ በሚል በመጠርጠር የጅምላ እስሮች ቶርቸር የማሰቃየት እንደዚሁም ደግሞ ከፍተኛ የሆኑ የሰባዊ ድርጊቶች በራሳቸው በመንግስት አካላትም እንደሚፈጸሙ ከጥርጣሬ ጋር በተገናኘ በአጠቃላይ የሰባዊ ጥሰቱን ቀውሱን ከፍተኛ እንዳደረገው ይነሳል። በጥቅሉ ስናየው በ2017 እንግዲህ በአነስተኛ ግሩፕ መንቀሳቀስ የጀመረው ይህ ቡድን አሁን ላይ ትልቅ ስጋት ሆኗል በአካባቢው። አሁን እየወጡ ያሉ አሁናዊ መረጃዎች እንደሚያሳዩት እንግዲህ የቡድኑ እንቅስቃሴ በተለይ ባለፈው የፈረንጆቹ ዓመት ቅድም እንዳልኩት ጎልቶ ወጥቷል። በአብዛኛው በቡድኑ እየተፈጸመ ያለው ግፍ እንግዲህ አስቀድመን እንዳነሳ ነው አሰቃቂ ነው። አሁን የዓለም አቀፍ የዜና አውታሮችም ሆኑ የመብት ተሟጋቾችን ቀልብ እየሳበ ጉዳይ ሆኗል ማለት ነው። ከአይስ ሞዛምቢክ አንጻር እነ ቦኮ ሃራም እና አልሽባብ ይህን ያህል ጥፋት አልፈጸሙም ያለች በ2020 በተለይ ደግሞ በእርግጥ የሶማሊያ እና የናይጄሪያ መንግስት መጠናከር የናይጄሪያ በተለይ ጠንካራ መሆን ሴቶችን ኬናፕ ከማድረግ ባለፈ ሌላ ነገር እየሰራ አይደለም። ሶማሊያ ላይ ትንሽ የሚታየው ሞቃዲሾ ላይ የሚታየው አጥፍቶ መጥፋት አለ፣ ግን የሶማሊያ መንግስት የሚጠናከር ስለሆነ ጥሩ ነው። ከሞዛምቢክ አንጻር አሁን እንዳልሽው አይኤስአይኤም የአይኤስ ሞዛምቢክ እንግዲህ በ2020 ጀምሮ እያደረገው ያለው ከፍተኛ የሆነ አሰቃቂ የሆነ ግድያ፣ ሴቶችን መድፈር፣ ኪድናፕ ማድረግ፣ ከዛ ውጭ ደግሞ በዚህ ይህንን አይኤስን ሸሽተው የሚሄዱ በምድር እንኳን አይደለም በኢንዲያን ኦሽን የሚገኘው የባህር ዳርቻቸው አካባቢ ጀልባ ከተገኘ በጀልባው በዛ ያመልጣሉ። ጫካ ውስጥ ራሳቸውን ያቆዩ ብዙ ናቸው። በተለይ ደግሞ ወደ ፓልምፕና ወደ በዚህ በዴልጋዶ ግዛት ውስጥ በሚገኙ ከተሞች መጠለያ እንኳን መግባት ያልቻሉ በረሃብ እያለቁ ያሉም ብዙ ናቸው። እንግዲህ ቅድም ወደ አነሳሽው በተለይ ደግሞ የቡድኑ በዚህ አካባቢ ለምን ተፈጠረ የሚባለውን ስናይ እንግዲህ አቡበከር አልባግዳዲ ባግዳድ ሆኖ የሚመራው ብዙ የሽብር ቡድኖች አሉ። በተለይ ደግሞ በአፍሪካ አራቱም ማዕዘን የአልሸባብን ምስራቅ አፍሪካ ካየን፣ የቦኮ ሃራምን ምዕራብ አፍሪካ ካየን፣ የሰሜን በሲናይ በረሃ ላይ የሚንቀሳቀሰውን የአይኤስ ቡድን ካየን፣ በደቡብ አፍሪካና ማዕከላዊ አፍሪካ ላይ ደግሞ ይህ የአይኤስ ሞዛምቢክ
ከፍተኛ የሆነ ሽፋንና ከፍተኛ የሆነ ድልም ወይም ደግሞ ከጊዜ ወደ ጊዜ እየጨመረ እየጎለበተ እንደመጣ ነው መረጃዎች የሚያሳዩት። ይህ ቡድን ሲቋቋም እንግዲህ አህለል ሱና ወልጀማዓ ይባል ነበር። ይሄ አህለል ሱና ወልጀማዓ SWJ የሚባለው እንግዲህ ወጣቶች በአካባቢያቸው በሃይማኖታቸው ለመበርታት የሚያቋቁሙት ድርጅት ነው። ግን ይሄ እንደ ቦኮ ሐራም ሲመጣ ዌስተርን ካልቸር ዌስተርን ኤዱኬሽን ፎርቢድን ብሎ እንደሚመጡት አይነት ነገር የምዕራባውያን ትምህርት የተከለከለ ነው ብሎ ነው እንቅስቃሴ የጀመሩት እዛ አካባቢ። ያኔ ሲጀመር የዴልጋዶ ይሄ የዚህ ግዛት እዚህ ፕሮቪንስ ላይ ያለ አመራሮች ወይም ደግሞ ባለስልጣናት 30ዎቹን አስሯቸው እንደነበረም ታሪክ ይጠቅሳል። ከነዚህ 30ዎቹ ግን ወዲያውኑ የተፈቱት ከዛ በኋላ እንደ ተስፋፋና በአይኤስኤም ወይም ደግሞ በኢስላሚክ ስቴት ኢን ሞዛምቢክ አይኤስኤም ራሱን ይፋዊ ስም ሰጥቶ እንደመጣ ይነገራል። እንግዲህ ይሄንን ስም መቼ ያገኙ መቼ በይፋ አይኤስኤም ሆኖ ወይ ደግሞ ከሰማይ መንግስት ጋር ያላቸው አፍሊሽንም በነ መቼ ተገናኙ የሚለውን ስናይ እንግዲህ ስድስቱ ሜምበሮች ወይንም ስድስቱ የዚህ ግሩፕ አባሎች የአይኤስን ባንዲራ የሽብር ቡድኑን ባንዲራ ይዘው ከተነሱ በኋላ በይፋ የራሳቸው ሚዲያ የራሳቸውን አካውንት በቴሌግራም መገናኘት እንደጀመሩ ግልጽ በዛ አካባቢ የሚደረጉ አሰቃቂ ሁኔታዎች መፈጸም እንደቻሉ ይነገራል። ዋናው ካውዝ የሚሆነው ግን ለዚህ አካባቢ እንግዲህ አይስ ቦታዎችን ሲይዝ የሽብር ቡድኖች ቦታዎችን ሲይዝ ከኢኮኖሚ ጥቅም አንጻር ያያል ይባላል። ለምሳሌ በነገሮች ላይ ግን እስላማዊ ግንኙነቱን በዛ መልኩ ካወጀ በኋላም አይኤስ ራሱ በዚህ በአልባግዳዲ ስር ያለው ዋናው የእስላሚክ ስቴት ያለውን ግንኙነት እሱ እንዴት ኮንፊርም አደረገ የሚለውን ስናይ ጁላይ 2019 ላይ በነበረ ጥቃት የዛን ጥቃት ክሌም ማድረጉን ሲያስታውቅ ነው እንግዲህ ከዛ በኋላ ግንኙነቱ እርግጥም በዛ የሚቃኝ ነው። ድጋፉ የሞዛምቢክ አልሸባብ ከአይኤስ ጋር ያለው ዝምድና በዛ መልኩ ይወጣና ሌሎች አሜሪካን ጨምሮ ምዕራባውያን ሀገራትም ለረጅም ጊዜ እኮ እንደውም እውቅና አልሰጡትም ነበረ። ለረጅም ጊዜ አልሰጡትም ነበረ። ከዚህኛው ኮንፊርሜሽን በኋላ ግን አሜሪካም ኢሚዲየትሊ እውቅና ሰጠች። አዎ እንግዲህ የሽብር ቡድኖች ሲቋቋሙ ከኢኮኖሚ አንጻር የፖለቲካ ጉዳዮችን ከማየታችን በላይ ኢኮኖሚካሊ እዛ አካባቢ ምን ጠቀሜታ አላቸው? የማህበረሰቡ በዛ ሃይማኖት መብዛት ብቻ አይደለም የሚታየውና የአልሸባብን ካየን የባህር ላይ ዘራፊዎች የቀይ ባህርና ሜዲትራኒያን ባህርን እየተጠቀሙ የገንዘብ ማግኛ አድርገውት ነበር ይባላል። የቦኮ ሐራምን ካየን ደግሞ በነዳጅ የበለጸገ አካባቢ ስለነበረ ነዳጁን መጠቀም ያርጉታል። አሁንም ወደ አይኤስኤም ስንገባ ደግሞ እዚህ አካባቢ በተለይ ዴልጋዶ ይሄ ካፖ ዴልጋዶ የሚባለው አካባቢ የሞዛምቢክ በሰሜናዊ ግዛቷ የሚገኝ ፈረንሳይ የገባችበት አሜሪካኖች የገቡበት ትልቅ የነዳጅ ምርት አለ። እንግዲህ ይሄ ካፖ ዴልጋዶ ብቻ አይደለም አይኤስኤም እስካሁን ሲስፋፋበት በደንብ ግዛቱን አጠናክሮ ይቀጥላል። ምክንያቱም የሞዛምቢክ ሰራዊት መልሶ ሩቴክ ስላደረገ እንጂ ሌሎችም ግዛቶች እንዲሁ ተስፋፍቶ ነበር። ሌላውንም ኮዝ ማየት እንችላለን። እንግዲህ እዚሁ ላይ የሙሲምቦ ዳፕሪያ የተባለውን ከተማ ወደብ ከተቆጣጠሩ በኋላ የአይነኬ እንደሆኑ እንኳን ለግዛቱ ወታደሮች ይቀርና ለሞዛምቢክ ወታደሮች በተለይ ደግሞ ይሄ ሳድክ የሚባለው የሳውዝ አፍሪካ ዴቨሎፕመንት ኮሚኒቲ የሚባለው በተለይ ደግሞ የሞዛምቢክ ፕሬዚዳንት ዩሲ መሪም ነበሩ እና የራሳቸውን ጉዳይ እዚህ ጠረጴዛ ላይ ሊያመጡት አልቻሉም። በተለይ ደግሞ ኮሚኒቲው የሚደራደርበት የሚሰባሰብበት ችግሮቻቸውን የሚፈቱበት መድረክ ላይ የሞዛምቢክ ጉዳይ ትልቅ ሆኖ አልተነሳም። ለዛ ነው ጊዜውም የጠፋው። ከዚህ ከአይኤስ በላይ ግን ሞዛምቢክ ህዝቦቿን በዚህ ግዛት ውስጥ የሚኖሩ ህዝቦችን ስደተኛ ያደረጋቸው በአካባቢው ነዳጅ የሚፈልጉ አሳሾች የአካባቢውን የገጠራማ አካባቢ እንግዲህ ሊያፈናቅሉ ችለዋል። የአይኤስ መጨመር ከነዛ ከነዳጅ አምራች በኋላ ነው የሚባልም ነገር አለ። እንግዲህ ከዚሁ ላይ ሌላ ምንድን ነው ማንሳት የምንችለው ነገር በዋነኝነት ቅድም እንዳነሳው የማህበራዊ ኢኮኖሚያዊ መሰረት እንዳለው ነው የሚነሳው። ያው ቅሬታዎች የፈጠሩት እንደሆነ በአካባቢው ይሄ የካቦ ዴልጋዶ የሚባለው አካባቢ ከፍተኛ በሆነ አልማዝን ጨምሮ የተፈጥሮ ሀብት የበለጸገ አካባቢ ከመሆኑ ጋር በተገናኘ ከዛ ያገኙት ጥቅም በቂ እንዳልሆነ ቅሬታቸውን ደጋግመው የገለጹበት ሁኔታ አለ እና ለመነሻው ይሄ ነው በዋነኝነት የሚነሳው ነገር። ግን ሴቭ ዘ ችልድረን ላይ ከሶስትና ከአራት ቀናት በፊት የወጣ አንድ መረጃን እያየሁ ነበረ ከዚህ ጉዳይ ጋር በተገናኘ። በተለይም ታዳጊ ህጻናት በአካባቢው እየተቀሉ ነው የሚል መረጃ ነበር ሴቭ ዘ ችልድረን ያወጣው። የአይን እማኝ የሆኑ እናቶች ልጆ
ልጆቻቸው ሲቀሉ ያዩበትን የአይን ማኝነት መስክርነት ይዞ ነበር ይሄንን ሪፖርት ይፋ ያደረገው ሴቭ ዘ ቺልድረን። እዛ ላይ የድርጅቱ የሞዛምቢክ ዳይሬክተር የሆነው ቻንስ ብሪክስ ምን ይላሉ ከመነሻቸው ጋር በተገናኘ ለቢቢሲ ወርልድ ሰርቪስ በሰጡት ማብራሪያቸው ነው ይሄንን የሚሉት። በርግጥ እነኚህ የማህበራዊ ኢኮኖሚያዊ ቅሬታዎች መሰረት የሰጡት እንደሆነ ለዚህ እንቅስቃሴ ይተመናል። ነገር ግን ማኒፌስቶ በግልጽ ስለሌላቸው መነሻቸውን በውሊሄ ነው የሚለውን ለማጥራት አስቸጋሪ መሆኑን ያነሳሉ እዚህ ጋር። እውነት ነው እንግዲህ አሁን የአይኤስ በሞዛምቢክ ላይ ያደረገ ያለው በተለይ ደግሞ ትናንት ሐሊል ሱና ወልጀማ የሚባለው ግሩፕ ሃይማኖታዊ ቡድን የተሰባሰቡ እንደሆነ ከዛ በኋላ ግን ቀስ በቀስ ወደ ሽብር ቡድኑ ከአልባግዳዲ ጋር ኢራቅ ድረስ ባግዳድ ድረስ መገናኘት እንደቻሉ የራሳቸውን የሚዲያ አካውንት የራሳቸውን ኮሙኒኬት የሚያደርጉበትን አካውንት ማግኘት እንደቻሉና አጠቃላይ ይፋ የሆነ የቡድኑ አባል እንደሆኑ ያየንበት ጉዳይ ነበር እስካሁን ስናነሳ የነበረው። እንግዲህ በዚህ አካባቢ ያለው ይሄ ቀደም ያነሳሁት ፊሊፒዩስ የሚባለው ፕሬዚዳንት ለምንድነው ወደ ሳድክ በተለይ ደግሞ የሳውዝ አፍሪካ ዴቨሎፕመንት ኮሚኒቲ ያላመጣው ጉዳዩን? ምክንያቱም እሳቸው ፕሬዚዳንት ነው በሚመሩበት በዚህ ተቋም ውስጥ የሞዛምቢክን ጉዳይ ትልቅ አድርጎ አቅርበው የአካባቢው ሀገራት መፍትሄ ያላበጁበት ጉዳይ ለምንድነው? ምክንያቱም ዓለም አቀፍ ጡዘት እንዳይመጣ ጉዳዩን አሳንሶ የማየት ችግር ነበረ። ግን አይኤስ ሰፊው ቀጠናዎች ላይ እንደሆነው የዌስተርኑ ዳልገብነት የፈጠረው ችግር ስላለ የዛ ስጋት አለ። ከዚህ አንጻር አለ የነዳጅ አምራቾቹ የተፈጠረው ሀብት የሚያመርቱት በዛ አካባቢ። በርግጥ አሁን የካቦ ዴልጋዶን ግዛት ዋና ትኩረት ብናደርግም ግን ከካቦ ዴልጋዶ አካባቢ ከታንዛኒያ ጋር የሚገናኙ ድንበሮች ተጋሪ የሆኑ ግዛቶችም አሁን የመንግስት ወታደሮችና የመንግስት ሰራዊት ድጋሚ ስለተቆጣጠሩት እንጂ የአይኤስ ሞዛምቢክ እስከዚህ አካባቢ ሰፍቶ ነበረ። ግን የፈረንሳይ ወታደርም የፈረንሳይ ነዳጅ አምራችም የፈረንሳይ ሰራዊትን የአሜሪካን ነዳጅ አምራችን የአሜሪካን ሰራዊት በአካባቢው በማስፈር በተለይ ደግሞ በዛ አካባቢ የሚኖረውን የገጠረውን ማህበረሰብ በማፈናቀል ከአይኤስ በላይ እነሱ እንደውም ከፍተኛ የሆነ እንዳፈናቀሉ መረጃዎች እየጠቆሙ ይገኛሉ። ግን አሁን ላይ አይኤስ በሞዛምቢክ ያለው አይኤስ የታንዛኒያ ወጣቶች የሳውዝ አፍሪካ ወጣቶችን በማማል ላይ ይገኛል። ጉዳዩ የሰፋ ነው የሚልም ትንታኔዎች እየቀረቡ ነው። ወረስት ከዚህ አንጻር 50 የሚሆኑ የማላዊ ወጣቶች ከሳውዝ አፍሪካ የሚመጡ ከዛንዚባር ወይም ታንዛኒያ ልንል ይችላል የሚመጡ ወጣቶች ምክንያቱም ይሄን የአይኤስ በዛ አካባቢ መስፋፋት ከ60 ሚሊዮን ዶላር የሚበልጥ ባንድ ወደብ ላይ የተከማቸ ሀብት ማግኘት አጠቃላይ ለቀጠናው ስጋት ነው። ስጋት መሆኑ ወጣቶቹ ይበልጥ አትራክት እየተደረጉ ይገኛሉና ይሄም ትልቁ ስጋት እንደሆነ ይነሳል። እንግዲህ ይሄንን አካባቢ ካየነው የህዝብ ብቻ አይደለም ሞቱ፣ ጉዳቱ፣ የሴቶች የህፃናት ይሄ ከመናነሳው በኋላነት ከመናነሳው በላይ የሰባዊ መብት ጥሰት ከዛ አው ይሄ እንዳለ ሁሉ የሰራዊት መሞትም አለ። በተለይ ደግሞ ሰራዊቱ ወደ እነሱ ቡድን የሚቀላቀለበትም ጉዳይ 130 የሚሆኑ ሰራዊት ከዚህ በፊትም አሰቃቂ የሆነ ግድያ ተገለዋል ባስፈሪ ሁኔታ። ስለዚህ የሞዛምቢክ ሰራዊት ደግሞ የጠነከረ አይደለም፣ የአካባቢው ማህበረሰብም ያገዘው የረዳው አይደለም። ከዚህ አንጻር ጉዳዩ እስከ ደቡብ አፍሪካ ሊገባ ይችላል። አይስ ሲጀመርም የአይስ ዋና ፕላን የማዕከላዊ አፍሪካና የደቡብ አፍሪካን በዚህ ድርጅት አማካኝነት መጠቅለል ነው የሚፈለገው። እንግዲህ እንደምታውቂው ምስራቅ አፍሪካ ቀድም ብለናል፣ ሸባብ ምዕራብ፣ ሰሜን ብለናልና አሁንስ ወዴት ነው እየሄደ ያለው ነው? ይሄ ከፍተኛ ስጋት ነው። ግጭቱ በራሱ አሁን እየደረሰ ያለው ያው ወደ ጎረቤት ሀገራት የመዛመቱ ሁኔታ በቅርቡ ተጠባቂ ነው የሚሉ ትንታኔዎች ናቸው የወጡት። ቀደም ሲል እንዳነሳው ደግሞ የሞዛምቢክ መንግስት የዌስተርኑን ጫና በአካባቢው ሊፈጥር በሀገሪቱ ውስጥ ያንን እድል ከተከፈተ ሊኖር የሚችለውን ኬዎስ በማሰብ ሪዘርቬሽኑ አለ። በመፍትሄነት ደግሞ የሚጠቆሙም ሀሳቦች አሉ። ነገር ግን ከእሳቸው ስጋትና ዓለም አቀፉ ምላሽ አንጻር ደግሞ ያለውን ሁኔታ ስንመለከተው እንግዲህ ለዚህ ጉዳይ ዓለም አቀፉ ማህበረሰብ እየሰጠ ያለውን ምላሽ ስንመለከት ባለፈው የፈረንጆቹ ዓመት 2020 ላይ በሚያዝያ ወር የአውሮፓ ህብረት እያደገ የመጣውንና አስከፊነቱ ያየለውን የዚሁ የአካባቢውን ሁኔታ በቅርበት እንደሚከታተለውና እንደሚያሳስበው ገልጾ የጥቃት ሰለባዎችን መታደግ በሚቻልበት ኦልሬዲ ደግሞ የጥቃት ሰለባ ሆነው ተፈናቅለው ያሉ ሰዎችን ፕሮቴክሽን መስጠትና ድጋሚ ማቋቋም በሚቻልበት ሁኔታ ላይ
በጋራ የመስራትና አክራሪው ቡድንንም ለመጋፈጥ ገዛ ለማድረግ መስማማቱን ገልጿል። በዚያው አመት ሰኔ ወር ላይ ደግሞ የተመድ የሰብአዊ እርዳታ ድጋፍ አስተባባሪ ክንፍ 103 ሚሊዮን ዶላር ለሰብአዊ ድጋፍ ወይም ደግሞ የታጣቂ ቡድኑን እንቅስቃሴ ከመክታት ጋር ለሚኖረው እንቅስቃሴ ላውንች አድርጎ ነበረ። የቀጠናው ተቋም የሆነው እንግዲህ የሳውዝ አፍሪካ ዴቨሎፕመንት ኮሚኒቲም ቅድም እንዳነሳው እሱም የራሱ እንቅስቃሴዎች አሉት። ቀጠናዊ በሆነ ተቋም ችግሩን ለመፍታት የዚህ ዓለም አቀፍ ምላሽ ያው እንግዲህ ሁሉም ቀጠና ላይ እንደሚያደርጉት አካባቢውን ማረጋጋት፣ የሰብአዊ እርዳታ የሚለው ነገር አለ። እንደዚሁም ደግሞ የሽብርተኝነትን ይሄ ካውንተር ቴሮሪዝም ያው በሌሎች ቀጠናዎችም ኦልሬዲ ኮሚትመንት ውስጥ ያሉበት ጉዳይ ነው። ምዕራባውያን ሀገራት፣ ፈረንሳይ፣ ሌሎችም የአውሮፓ ሀገራት፣ አሜሪካም እንደዚሁ። ስለዚህ ከፍተኛ እንግዲህ የነሱም ትኩረት ያለበት ነው። እንደ መፍትሄም እየተጠቀሰ ያለውም በነገር ላይ ይሄው የነዚሁ ምዕራባውያን ሀገራትና ሌሎች ዓለም አቀፍ ተቋማት ገብተው እንዲሰሩ እነሱን ዌልካም ማድረግ፣ እነሱን መቀበል ከሞዛምቢክ መንግስት እንደሚጠበቅና በመፍትሄነትም ከተለያዩ እንግዲህ ተንታኞች እየተጠቆመ ያለው አሁን ላይ ይህ ጉዳይ ነው። ምክንያቱም ሞዛምቢክ በራሷ ይህንን ችግር መፍታት አልቻለችም። ቀጠናውም ላይ ያለውን ሁኔታ ማናት ጠንካራ ሀገር በዛ አካባቢ ለዚህ ጉዳይ የቀጠናውን ሀገራት አስተባብራ ምላሽ የሚሰጥ ግብረ ኃይል የማቋቋሙ ማን ነው ይህን ሁኔታ መቋቋም የሚችለውን ብለህ ስታስብ የእነኛው ዓለም አቀፍ ተቋማትና የእነ አሜሪካ ጣልቃ ገብነት ነው ሪኮመንድ የሚደረገው። እንደዛው እየተደረገ ነው። ስለዚህ የሞዛምቢክ መንግስት ያንን በግሉ መቋቋምና መፍታት እየቻለ ስላልሆነ እየደረሰ ካለው ከፍተኛ የሆነ አሰቃቂ የሰብአዊ መብት ጥሰት ጋር በተገናኘ በአፋጣኝ የሞዛምቢክ መንግስት እነኚህን ተቋማት እነኚህን ሀገራት ተቀብሎ ክፍት አድርጎ በጋራ ለመስራት መንቀሳቀስ እንዳለበት ነው በመፍትሄነትም እየተጠቆመ ያለው። እውነት ነው እንግዲህ ወዴት እንደሚሄዱ ወይም ደግሞ ምን አይነት እልባት እንደሚገኝ እስካሁን በተለይ እዛ አካባቢ ማንም ይሄ ነው ብሎ ሊፈርድ የሚችል ሰው የለም። መልካም እንግዲህ ያው ሰሞነኛ የዓለም አቀፍ ጉዳዮች ትኩረት በመሆኑ አጀንዳውን መርጠን ነው ያሉትን መረጃዎች ለተመልካቾች አካፍለናል። በዚሁ እናብቃ የዛሬው ጉዳያችን። ተመልካቾች ስትከታተሉ የቆያችሁት ከፕራይም ሚዲያ ወደ እናንተ የደረሰውን ሳምንታዊውን የፕራይም ትንታኔ ዝግጅታችንን ነው። እንደተከታተላችሁት በሀገር ውስጥና በውጭ በያዝናቸው ሁለት ርዕሰ ጉዳዮች ላይ ሰፋ ያሉ ዝርዝር መረጃዎችን ወደ እናንተ አድርሰናል። በዛሬው ቆይታችን ስለተከታተላችሁን እጅግ አድርገን ነው የምናመሰግናችሁ። ውብርስ ተሰማና ዘላለም መሉ ነበርን። መልካም ጊዜ።